ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ዛሬም እንደተለመደው ላቀረበቻችሁ ጥያቄዎች ምላሽ ለመስጠት በቀጥታ ቻናላችን ተገኝተናል። በለቱ እኔ እንዳልካቸው ወሰኑና ዳይት ኬታቸው ለጥያቄዎቹ ምላሽ ለመስጠት ተገኝን ሲሆን፣ በጥያቄዎቹ ላይም አስተያየት ያላችሁ ምላሽ መስጠት የምትፈልጉ አዲስ ለቻናሉ የሆናችሁ ላይክ ሰብስክራይብ ማድረጋችሁን አትርሱ። ለዛሬው በቀረቡት 3 ጥያቄዎች ላይ ዝርዝር ማብራሪያ የሚሰጡልን ዳይት ኬታቸው ናቸው። አቶ ዳይት በቀረቡልን ጥያቄዎች ላይ ማብራሪያ እንዲሰጡልን እየጋበዝኩኝ ቀጥታ ወደ ጥያቄዎቹ እገባለሁኝ። በመጀመሪያ የቀረበልን ጥያቄ አዲስ ቢዝነስ የከፈቱ የኦንላይን ፋይሊንግ የሚጠቀሙ የቲዮቲ ተመዝጋቢዎች ከሆን ነገር ግን ምንም አይነት ሽያጭና ግዥ ለወራት ካከናወን ባዶ ዜሮ አድርገን መሙላት አለብን ወይ የሚል ሲሆን፣ ከዛው ጋር ተያይዞ ዊዘልዲንግ ከሌለን በየወሩ ዜሮ ሪፖርት ማድረግ ይጠበቅብናል ወይ? ሌላኛው 30% ዊዝሆልዲንግ ስናደርግ በሲስተም ኢታክስ ላይ ሲስተም ላይ ማሳየት ስለማይችል ሲስተም የሚያሳየው 2% የሚል ስለሆነ በእነዚህ ላይ ተመስርቶ አቶ ዳይ ዝርዝር ማብራሪያ ቢሰጡልን አመሰግናለሁ። እሺ፣ አመሰግናለሁ እንዳልካቸው፣ እንዲሁም አመሰግናለሁ አድማጭ ተመልካቾቻችን። ዛሬም እንደተለመደው ከእናንተ የተነሱ ጥያቄዎችን ለመመለስ ነው የተዘጋጀ ነው። እንደምታዩት እንግዲህ ጥያቄዎቹ ለሁላችሁም ግልጽ ናችሁ። የቴሌግራም ቻናላችሁ ላይ ጆይን ብላችሁ ጥያቄዎቹን ማየት ትችላላችሁ። በዚሁ አጋጣሚ ለቻናሉ አዲስ የሆናችሁ ግብር ከፋዮች እንዲሁም ድርጅቶች ሰብስክራይብ እና ላይክ እንድታደርጉ ቴሌግራሙን ደግሞ ጆይን እንድታደርጉ አሳስባችኋለሁ። የመጀመሪያውን ጥያቄ ለመመለስ ስወስድ የመጀመሪያው ጥያቄ ምንድን ነው የሚለው፣ አዲስ ቢዝነስ የከፈተ የኦንላይን ፋይሊንግ የምንጠቀም የሆነ ቲኦቲ ተመዝጋቢ ከሆነ ነገር ግን ምንም አይነት ሽያጭና ግዢ ለወራት ካላከናወንን በባዶ ዜሮ አድርገን መሙላት አለብን ወይ የሚል ጥያቄ ነው። ከሱ መጀመር እፈልጋለሁ። ቆንጆ ጥያቄ ነው፣ ቴክኒካል ጥያቄ ስለሆነ ይህም በተመለከተ መጀመሪያ የታስ የሚባለው የግዢ ኦንላይን ማሳወቅ ምንድን ነው የሚለውን ማየት ይጠበቅብናል። ስለዚህ ይህን ለማየት ቀጥታ በፌዴራል ታክስ አስተዳደር አዋጅ 983/2008 አንቀጽ 7 መሰረት ማንኛውም የፌዴራልና የክልል መንግስት እንዲሁም የመንግስት መስሪያ ቤት ኤጀንሲ ወይም ደግሞ ሌላ አካል የአካባቢ አስተዳደሮች፣ ማህበራት፣ ድርጅቶች እንዲሁም መንግስታዊ ያልሆኑ ድርጅቶች የታክስ ሕጎችን በማስፈጸም ረገድ ከጽህፈት ቤቱ ጋር የመተባበር ግዴታ አለባቸው ይላል። ስለዚህ ልብ በልኝ፣ ከጽህፈት ቤቱ ጋር የመተባበር ግዴታ አለባቸው። እንዲሁም በታክስ አስተዳደር አዋጅ አንቀጽ ቁጥር አንቀጽ 65 ያው ታክስ አስተዳደር አዋጅ ስል 983/2008 እንደሆነ ከግምት ትከትልኛለህ። አንቀጽ 65 መሰረት ግብር ከፋዩ መረጃ ወይም ማስረጃ በተጠየቀበት ሰዓት የማቅረብ ግዴታ የተጣለባቸው መሆኑን በህግ ተደንግጓል። ስለዚህ ከዛ አንጻር ነው ይሄንን በህግ የተደገፈ ነገር ነው እየጠየቅናቸው ያለ ነው እና የእነሱም ጥያቄ ከህግም አንጻር ማየት ስለምንችል ማለት ነው። ስለዚህ ይህን በተመለከተ ይህን ጥያቄ የተጠየቀው አካል ይህን በዚህ ልክ ከተረዳኝ የዚህን የቲኦቲ ተመዝጋቢ ሆኜ ምንም አይነት ሽያጭና ግዢ ለወራት ካላከናወንን ማሳወቅ አለብን ወይ ነው ጥያቄው እንደተረዳሁት። ስለዚህ እሱ ከሆነ አዎ አለባችሁ ነው መልሱ፣ የመጀመሪያ መልስ። እንዴት የሚለውም በዝርዝር ማየት ይችላለሁ። ስለዚህ ማሳወቅ አለባቸው። አንደኛው ነገር ሁለት አይነት ነገር አለ። አንደኛው ኢታክስ ነው፣ ሁለተኛው ደግሞ ታስ ነው። ታስ የሚለውን ስናይ የታክስ መረጃ አስተዳደር እዛ እሱን የሚቆጣጠረው የግብር ከፋዮችን ግዢ ነው የሚያሳውቁት። ይህንንም ራሱ ችሎ ተቋሙ የቀረጸው ፎርማት አለ። ይህንን ፎርማት ሲቀርጽ የግዢ ፎርማቱ ላይ ሁለት ነው። አንደኛው የአገልግሎት ግዢ ነው፣ ሁለተኛው ደግሞ የእቃ ግዢ ነው፣ ሶስተኛው ደግሞ ሽያጭን በተመለከተ ሪፖርት እንዲያደርጉ ያዛቸዋል። ስለዚህ የመጀመሪያው ለምሳሌ ኢታክስን እና ታስን ዲፈረንስ ብናይ ኢታክስ ሪፖርቲንግ ሲስተም ነው። ሪፖርት የሸጡትን ሽያጭ እየመጡ በየወሩ ለሰሩት ስራ በየሶስት ወሩ ሪፖርቲንግ ሲስተም ነው። ወይራስ የታስን ግን ካየነው ልክ እንደ ጋላሪ ነው፣ እንደ ፎቶ ጋላሪ ነው የምንወስደው። እያንዳንዱን ግዢ ፎቶ፣ ለምሳሌ ስልክ ስራው ፎቶ ያነሳል። ዴን ካፕቸር የተደረገው ፎቶ ምን ውስጥ ይቀመጣል? ጋላሪ ውስጥ ይቀመጣል። እያንዳንዱን ግዢ ማየት ነው። ለምን አስፈለገ ብለህ ላነሳህልኝ የመጀመሪያው ጥያቄ፣ ዋናው የታስ የግዢ ሪፖርቲንግ ሲስተም ግዢ ማሳወቅ የተፈለገበት ምክንያት በተቋሙና በግብር ከፋዩ ያለውን ከመረጃ አያያዝ አንጻር ያለውን ክፍተት ለመድፈን ነው። አድማጮቻችንን በዚህ ልክ እንዲረዱ ትፈልጋለህ። በተቋሙና በግብር ከፋዩ ዘንድ ያለውን የመረጃ አያያዝ
ክፍተት ለመድፈን ታስቦ ነው ይሄንን የተፈቀደው። ትክክል ዳዊት እዚህ ላይ እንዳልከው ማለት ነው ተቋሙና ተገልጋዮች በግልጸኝነት በጋራ ስራዎችን ለማቀላጠፍ የሚጠቅም የስራ ክንውን ነው ማለት ይቻላል አይደል? ግልጽ ነው። ስለዚህ ይሄን የመረጃ ያያዝንና ከተቋሙ ጋርና ከግብር ከፋዩ ጋር ያለው መረጃ ያያዝ ከተከፈተ የመልካም አስተዳደር ችግር ጥያቄዎች ይቀንሳሉ ማለት ነው። እንዲሁም ደግሞ ለኦዲት ግብአት ሊያገለግል ይችላል። እንዲሁም ደግሞ ሻጩ ያላሳወቀውን ገዢው ያሳውቀው እሱን ግብአት መሆን ይችላል ለተቋሙ ማለት ነው። ከዛም አንፃር ማየት እንችላለን። ስለዚህ እሱን ካየን ታስ እንዴት ነው ሪፖርት የሚደረገው የሚለውን ነው ማነሳው። ሁሉም ሴክተር የትኛውም ዘርፍ ላይ ተሰማራ ግዢ ማሳወቅ አለበት። አርማዎቻችንን በዚህ ልክ እንድትረዱት እንፈልጋለን። እያንዳንዱ ሴክተር በማንኛውም ዘርፍ ላይ ኢምፖርተር ይሁን ኤክስፖርተር ይሁን ሆልሴል ይሁን ኤኒ ካይንድ ኦፍ ቢዝነስ ላይ ተሰማራ ግዢውን በየወሩ ማሳወቅ ግዴታ አለበት። በየወሩ ግዢውን ማሳወቅ አለበት። ሽያጭን በተመለከተ ግን ሶስት ዘርፎች ናቸው ሽያጭ ማሳወቅ ያለባቸው። እዚሁ ላይ ታስ ላይ ልክ ግዢ እንደሚያሳውቁት ሁላ ሽያጭ የሚያሳውቃሉ በየወሩ። ሽያጭን በተመለከተ አምራች፣ አከፋፋይ እንዲሁም ደግሞ አስመጪ ሶስቱ ናቸው ሽያጭን እንዲያሳውቁ የሚገደዱት። ለታክስ መረጃ አስተዳደር ማቅረብ ያለባቸው ሶስቱ ዘርፍ ላይ ተሰማሩት ናቸው የሚያሳውቁት። እደግምልሃለሁ፣ አንድ ለመድገም ለአድማጮቻችን፣ አምራች፣ አከፋፋይና አስመጪ እነዚህዎች ሽያጫቸውን በየወሩ ማሳወቅ አለባቸው። ስለዚህ እንዴት ነው የሚታወቀው የሚለውን ደግሞ ስናይ ድርጅቶች ከዚህ ቀደም አሁን ተቋማችን ላይ የኢታክስ ስልጠና እየተሰጠ ነው። የኢታክስ ስልጠና ወስዶ ስልጠናውን በአግባቡ ኢምፕሊመንት አድርጎ ፓስወርድ ወሰደ ሰው የለፍ ቃሉን ወሰደ ኦንላይን እንደሳውቅ ሰፖርት ያደርጋል ሲስተሙ። ምን ወሰደ? የኢታክስ የግዢ ስልጠና ወሰደ፣ ፓስወርድ ወሰደ፣ ራሱ ቤቱ ቢሮ ቁጭ ብሎ በየወሩ ማሳወቅ አለበት። ስለዚህ ሲምፕል የሪፖርቲንግ ሲስተም ማድረጉን ቀላል አሰራር ተዘርግቶለታል ማለት ነው። ቤስ ታዲያ አው ቀላል ነው ይሄ ቀላል ነው። ከዛው ጊዜ የማያባክን ወጪ የማይጠይቅ ተገልጋዩ ባለበት ቦታ ላይ ጥሩ የሆነ አገልግሎት እንዲያገኝ የሚያስችል የታስ ሲስተም ተዘርግቷል ማለት ነው። ትክክል አንድ ትክክል ያልከው። ሁለተኛው ሲስተም ስልጠና ያልወሰዱ ፓስወርድ ያልወሰዱ ማለት ነው በተዘዋዋሪ እነሱ ውዝፍ ያለባቸው እነሱ ናቸው የተቸገርነው። ይሄም ደግሞ ተቋሙ የራሱን አሰራር ዘርግቷል። ውዝፍ ለምሳሌ ውዝፍ ማለት ስልጠና ያልወሰደ ሰው ግዢ የነበረው ሽያጭ የነበረው ድርጅት አለ በልክ የሆነ አማውንት ያላቸው እነሱም በተመለከተ ሲስተሙንም ስለማያውቁት እነሱም ስለማይሰሩት ይችላል ይሄንን በርደን ተቋሙን ይወስዳለው ብሏል። ስለዚህ ተቋሙን ይወስዳለው ሲል ምንድነው ከነሱ የሚጠበቀው? የድርጅታቸው የንግድ ስራ ከጀመረበት አንስቶ ከአምስት ዓመት በላይ የቆየ ከሆነ ከአምስት ዓመት በላይ ከሆነ የቆየው ያ ድርጅት ከአምስት ዓመት በላይ የቆየ ሽያጭና ግዢ አለ። እሱ ሽያጭና ግዢ በየአመቱ በየወሩ ለይቶ ሃርድ ኮፒውንም ሶፍት ኮፒውንም ተቋሙ ጋር የታክስ አስተዳደር መረጃ ያለበት ጋር 503 መጥቶ ሃርድ ኮፒ እና ሶፍት ኮፒ አመጥቶ እነሱ ዳታዎች ኢንኮድ ያደርጉታል። አንዱ ይሄ ነው። ሁለተኛው ውዝፍ ላለባቸው ነው እያወራ ያለሁት። ከአምስት ዓመት በታች ደግሞ ያለውን አመታዊ ታስ በማድረግ ያላቀረባችሁ ደግሞ ካላችሁ በዚሁ አጋጣሚ ከአምስት ዓመት በታች ሆኖ ድርጅቱ ስራ ከጀመረ ከአምስት ዓመት በታች ሆኖት ግዢውንም ሽያጩንም ያላሳወቀ ደግሞ ድርጅት ካለ ይሄ በሚሆንበት ሰዓት ዛትሚስ ድርጅቱ ስራ ከጀመረበት ጊዜ ጀምሮ ትክክል ድርጅቱ ስራ ከጀመረበት ጊዜ ጀምሮ ያለውን ውዝፉን አመቶ ለዚሁ አሁን ላልኩት 503 ለታክስ መስተር መረጃ አስተዳደር መጥተው ገቢ ማድረግ አለባቸው። ሃርድ ኮፒም ሶፍት ኮፒም እያንዳንዱን መዝግበው ራሱ የተዘጋጀ ፎርማት አለ። በዚሁ አጋጣሚ እዛው ተቋም እዛው ቢሮ ላይ ሄደው የተዘጋጀላቸውን ደብዳቤ ህጉም ያስገድድበት ቅድም ያነሳው 983 የታክስ አስተዳደር አዋጅ አንቀጽ 7 መሰረት እዛ ላይ ያለውን አንቀጽ 65ን ሪፈራገን ስለምንጠይቃቸው እሱን ይሄደው እንዲያሳውቁ በዚሁ አጋጣሚ መልእክት አስተላልፋለሁ። ስለዚህ ከአምስት ዓመት በላይ ከሆነ which is 10 ዓመት የሞላው ድርጅት ቢሆን የ10ም ዓመት አንጠይቀውም። አትሊስት ወደዚህ መጥቶ ወደ ኒውስት አምስት ዓመት ያለውን ነው የሚያመጣው። ከአምስት ዓመት በታች ደግሞ ከሆነ ከጀመረበት አንስቶ ያለውን ያመጣል። ይህንን አድርጎ ከመጣ በአግባቡ ማሳወቅ አለበት። ስለዚህ ወደ ጥያቄው ስመለስ የቅድሙ ጥያቄ ጋር ስንሄድ ይህንን ሲያሳውቅ እንዴት ነው ብለን ካየን ፎርማቱ ላይ የአገልግሎት ግዢ ያሳውቃሉ፣ እንዲሁም ደግሞ ራሱን የቻለ ምን ያሳውቃሉ? የእቃ ግዢ ያሳውቃሉ። ሁለት አይነት ፎርማት ነው ያለው፣ ከዛ ሽያጭ ነው ያለው። የአገልግሎት ግዢን በተመለከተ ሲስተሙ መጀመሪያ ግዢን ሪፖርት የሚያደርጉበት ፎርማት በቲን ነምበር ያለውን ብቻ ነው የሚቀበለው። በቲን ነምበር ያለውን ብቻ ነው የሚቀበለው። ሲስተሙ ዲቨሎፕ ሲደረግ ለምሳሌ በፐርቼዝ ቮቸር ግዢ ሊፈጽሙ ይችላሉ። በደረሰኝ ባለፈው በተናገርነው መሰረት የደረሰኝ ለማይገኝላቸው
የገዢ ማረጋጫ ደረሰኝ ለሚጠቀሙ ፐርቼዝ ቮቸር ይጠቀማሉ። ለነሱስ በሚሆንበት ሰዓት እንኳን ቢሆንም አይቀበላቸውም ግዢውን። ግን ቲኦቲ ስለሆነ የማሳውቀው ቫት ስለሆንክ የሚባል የለም። ማንኛውም ቦታ ማንኛውም ዘርፍ ላይ ተሰማራ ሰው ግዢውን በየወሩ ያሳውቃል። ስለዚህ በዚሁ አጋጣሚ ስልጠና ያልወሰዱ ግብር ከፋዮች ድርጅቶች ባለሙያቸውን እየላኩ በፈቃደኝነት ስልጠናቸውን ወስደው እንዲያሳውቁ አሳስባለሁ። የእቃ ግዢና የአገልግሎት ግዢ እንዴት ነው የሚታወቀው ከተባለ፣ ለምሳሌ አገልግሎት የሚለው ፎርማት ላይ ምን ምን ናቸው የሚለው ካየህ በደንብ እንትን እንደዙ አገልግሎት የሚባሉት የትኞቹ ናቸው፣ አገልግሎት ግዢ ተብለው በግልጽ የተቀመጡት የትኞቹ ናቸው። ብዙ ጊዜ አገልግሎትን ታክስ መረብ ውስጥ የገቡ ሰዎች በዝርዝር የማወቁ እንትን አለ፣ ክፍተቱ አለ። እነማን ናቸው እነዚህ ነገሮችስ? በደንብ ተጨባጭ ነው አድሬስ መደረግ አለባቸው። እና በእነዚህ ላይ ያለ እንትኑ ግልጽ በሆነ ሁኔታ ግንዛቤ ቢፈጠርላቸው መልካም። አመሰግናለሁ። ለዛም ነው ፎርማቱ ሲዘጋጅ የአገልግሎት ግዢ ያላቸውንና እንዲሁም ደግሞ የእቃ ግዢ ያላቸውን ብሎ የለየው፣ ከዛ ቀጥሎ የሽያጭ ያለው። አገልግሎት ግዢ ብለን ስናይ ከቃሉ እንደምንረዳው ጀስት ዶስ ቲንግስ እንደዚህ የኢንታንጀብል የሆኑ ሰርቪሶች ናቸው አገልግሎት ሲባል። ስለዚህ እነዚህ ኢንታንጀብል የሆኑ ሰርቪሶች ለምሳሌ ቤት ኪራይ ሊሆን ይችላል። ለቴሌ ዋይፋይ ያለ የሚጠቀሙ ቢሮቸው ዋይፋይ የሚጠቀሙ ድርጅቶች ዋይፋይ የከፈሉበት ሊሆን ይችላል። ሌላው የስልክ ራሱን ችሎ ወጪ ሊሆን ይችላል። እንዲሁ ደግሞ የካሽ ማሽን ማደስ ሰርቪስ ያደርጋሉ። በየአመቱ የካሽ ማሽን ሰርቪስ ያሳደሱበት ሊሆን ይችላል። በአጠቃላይ ኦል ኢንታንጀብል የሆኑ ነገሮች ሰርቪስ ካሉ የእነሱን አማውንት ኦፍ ፔድ ቢፎር ታክስ ያለው ከታክስ በፊት ባልሆነ አክቲቪቲዎች ላይ የሚፈጸሙ ሰርቪስ ነክ የሆኑት ላይ ኢንታንጀብል የሆኑት ላይ ከቢፎር ቫት ቢፎር ታክስ ያለውን ያሳውቃሉ ማለት ነው። እንደዚያው ለግዢም ደግሞ ማንኛውም አይነት ግዢ ቲን ነምበር ኖሮት ማንኛውም አይነት ግዢ ካላቸው ለእነሱም ይህንን ማንኛውም አይነት ግዢ ሲመጡ እዛም ላይ አማውንት ፔድ ቢፎር ታክስ ያለው ነው የሚመዘግቡት። በየቀኑ የገዙትን ግዢ በኤክሴሉ ፎርማት አለ። ሴለር ቲን ነምበር፣ ሸሻጩን ቲን ነምበር ያስገባሉ። አማውንት ኦፍ ፔድ ቢፎር ታክስ ያለውን ያስገባሉ። ከታክስ በፊት ያለው የከፈሉትን። ሪሲፕት ነምበር፣ የደረሰኝ ቁጥር ያስገባሉ። እንዲሁም ካላንደር ታይፑን ይጽፋሉ። በጂም በግሪጎሪያን ሊሆን ይችላል፣ ኢትዮጵያን ካላንደር ሊሆን ይችላል። እንዲሁም ደግሞ የማሽኑን ኤምአርሲ ከአስር ዲጂት ያላነሰ እሱን አስገብተው የገዙበትን ያመጣሉ ማለት ነው። በዚህ ልክ ነው። ሽያጭንን በተመለከተ እንደዛ ነው። እዚህ ጋር አንድ ማሳሰባቸው ምንድን ነው? ግዢ ከሌለ እንዴት ነው የምናሳውቀው? አሁን ኢታክስ ቢሆን ኢታክስ ላይ ቢሆን ኖሮ ሽያጭ ከሌላቸው በዜሮ ያሳውቃሉ። ታስ ግን ሲሆን ሲስተሙ በዜሮ ራን አድርጎ አይቀበልም። ስለዚህ ሲስተሙ በዜሮ ስለማይቀበል ምንድን ነው የሚያደርጉት ድርጅቶቹ? በደብዳቤ መጥተው ተቋሙ ጋር 503 ምል ክፍል ሄደው በደብዳቤ በዚህ ወር ግዢ የለንም እያሉ በባዶ ደብዳቤ ጽፈው ያስገባሉ በማህተም። እሱን እያደረጉ ማሳወቅ አለባቸው። ከዛ ውጪ ሳያሳውቁ ማለፍ አይቻልም። ውዝፍ እንዲሁም ደግሞ ግዢውን በሚያሳውቁበት ጊዜ አንድ ወር ነው። ልክ እንደ ድሮ በዚህ ወር የተሰራውን ኔክስት ወር ለሚያሳውቁት፣ አሁን ግዢም ከሆነ በአንድ ወር ጊዜ ውስጥ ማስተካከልም ያለባቸው መደለትም ካለባቸው ይችላሉ። አንድ ወር ካለፈ በኋላ ግዢ ላይ ሲሞሉ ችግር ካጋጠማቸው ተቋሙ ጋር ደብዳቤ ጽፈው መጥተው እንዲስተካከልላቸው ጠይቀው አሁን ቅድም ያልኩት ክፍል እንደሚስተካከልላቸው መስሪያ ቤቱ ለሚፈጸሙት አገልግሎቶች ግልጽ የሆነ በተጨባጭነት ቀርቦ በውይይት እየተቀበለ አገልግሎቱን የሚሰጥ ስለሆነ ማናቸውም ተገልጋይ የሚገጥመውን ነገር በቀጥታ መጥቶ አቅርቦ መፍትሄ ማግኘት ይችላል ማለት ነው። ብዙ ጋር እንደው ዳዊቴ አያይዘን ብዙ ጊዜ እንትን ይነሳል። ከሚገርመኝ ነገር ማንኛውም ግብር ከፋይ ወደ ታክስ መረቡ ከገባ በኋላ እቺ ቲዮቲ ተመዝጋቢ የሚባል ነገር ጥያቄ ትነሳለች። ቲዮቲ ተመዝጋቢ ተብሎ አይጠራም። ብዙ ጊዜ አንድ ነገር መወሰድ ያለበት ማናቸውም ወደ ታክስ መረቡ የገባ ታክስ ከፋይ ፍቃድ ካወጣበት ጊዜ ጀምሮ በቀጥታ የቲዮቲ ተመዝጋቢ ነው። ቲዮቲ ከማይመለከታቸው ውጭ አለ የቲዮቲ ተመዝጋቢ ነው። ውዝግብ ያነሳል። እኛ ቲዮቲ ተመዝጋቢ መሆናችን አናውቅም፣ ሊነገረን ይገባል፣ እንዲህ አይነት ነገሮች አሉ የሚል ጥያቄ ይነሳል። እና እንደዚህ ላይ ግልጽ በሆነ መልኩ ቲዮቲ ተመዝጋቢ ሳይሆን ቲዮቲ የሚመለከተው በቀጥታ ቲዮቲ የሚመለከታቸው ተብሎ ግንዛቤ ቢወሰድበት የምትለው ካለህ ወደ ቀጣዩ ጥያቄ ከመግባታችን በፊት። እውነት ነው። እዚህ ጋር ምንድነው መነሳው?
ቫት ሲሆን አሁን ላይ ትሬሽሆልዱን በዛጉ የተመዘገበው ያሉት። ስለዚህ ቲኦቲ ማለት ባጭር አማርኛ ቫት ያልተመዘገበ ሰው ቲኦቲ እንዳለበት ማወቅ አለበት። ስለዚህ ማንኛውም ለቫት ተመዝጋቢነት ራይቱን ያላገኘ ሰው ቫት ያልተመዘገበ ሰው ቲኦቲ እንዳለበት ማወቅ አለበት ወስተ ተዋቂ ማለት ነው። ስለዚህ ቫት ሳልመዘገብ ስለቀረው ምንም የለብኝም ብሎ ከተቀመጠ ቲኦቲ ባለማሳወቁ 10 ሺህ ብር ይቀጣል። ስለዚህ ብዙ ድርጅቶች እንደውም የሚመስለው ካልተቀጡ የማይማሩ እስኪመስሉ ድረስ አናቀም ነበር ከተቀጡ በኋላ ይሄ which is wrong። ስለዚህ ምንድነው መሆን ያለበት ህግን አለማወቅ ከተጠያቂነት አያድነው። ስለዚህ ማንኛውም ድርጅት ንግድ ፍቃድ አውጥቶ ቢዝነስ ውስጥ አንድ ብሎ ሲጀምር ከቀጣይ ወር ጀምሮ በዜሮ ማሳወቅ አለበት። ኤቭሪ አክቲቪቲውን ዜሮ ማሳወቅ አለበት። ስለዚህ ቲኦቲ ስላል ተመዘገብኩኝ እንደ ቫት ሰርቲፊኬት ስላል ተሰጠኝ ማለት አይችልም። ለቲኦቲ እንደ ቫት ፕሪንት አገን የምንሰጠው ነገር የለም። ታክስ አካውንት ማለት ሰርቲፊኬት ማረጋገጫ የሚሰጥ ነገር የለም። አይሰጠውም። ታክስ አካውንት ነው ክሬት የሚደረገው። ስለዚህ ታክስ አካውንት ላይ ስለምንጠቀም ታክስ አካውንቱ ተከፈተለት በዛ መጥቶ ማሳወቅ አለበት። ካላሳወቀ ለምሳሌ ቫት የተመዘገበበት ወር ለሳይ ቫት የተመዘገበው አሁን 2014 ነን አይደል? አሁን ያለንበት ወር ምንድነው? አሁን መጋቢት አይደል? ቫት የተመዘገበው ለምሳሌ አሁን መጋቢት ላይ ቢሆን ንግድ ፍቃድ ደግሞ ያወጣው ወደ ኋላ ሄዶ ጥር ላይ ቢሆን ጥር 2014 ቢሆን ከጥር እስከ መጋቢት ያለውን መጋቢት ከቫት እስከሚመዘገበበት ቀን ድረስ ያለውን በቲኦቲ ማሳወቅ አለበት በየወሩ። ይሄን ካላደረገ 10 ሺህ ብር ተቀጥቶ ነው ቫቱን አንድ ብሎ የሚጀምረው። ይሄን ግብር ከፋዎችም አንደርስታንድ እንዲያደርጉት የምፈልገው ማንኛውም ንግድ ፍቃድ ያወጣ ድርጅት ቫት እስካልተመዘገበ ድረስ ቲኦቲ ማሳወቅ ግዴታ ስላለበት ከዚህ በኋላ ማንኛውም ቁጣት ውስጥ እንሳትገቡ ማሳወቅ እንዲኖርባቸው አሳስባለሁ። ወደ ቀጣዩ ጥያቄ ንግባ። ዳዊት ቀደም ብየዋለሁ ከዊዝሆልዲንግ ጋር ታይዞ የተነሳ ነው። ዊዝሆልዲንግ ካላደረግነ በየወሩ ዜሮ ማሳወቅ ይጠበቅብናል ወይ? ቆንጆ ጥያቄ ነው። ዊዝሆልዲንግ ካላደረግን በየወሩ ማሳወቅ ይጠበቅብናል ወይ? አይጠበቅባቸውም። አድማጭ ተመልካቾቻችን ይህንን ማነሳላችሁ ምንድን ነው? ዊዝሆልዲንግ ማለት ግዢ ሲኖር እንዳነሳሁት ከዚህ በፊትም እናንተ የምቆርጡት ነው። ስለዚህ ግዢ ሲኖር እቃ ስትገዙ ከ10 ሺህ ብር በላይ ስትገዙ ቫትና ቲኦቲን ሳይጨምር የሚቆረጥ፣ ሰርቪስ ደግሞ ከሆነ ከ3 ሺህ ብር በላይ ያለ ክፍያ ስትከፍሉ ከመንግስት ታክስ ሳይጨምር እንዲሁም ቲኦቲና ቫትን ሳያካትት ባለ ሽያጭ ላይ የሚሰበሰብ ደረሰኝ ካለውና ከሌለው ብሎ አዋጁ የከፈለው አለ። ከሱ ጋር የሚያያዝ ነው ቅድም ያነሳለ ጥያቄና በዛው አንድ ላይ ለመመለስ ያንን ሲያደርጉ ደረሰኝ ካለው 200% ይቆርጣሉ። ከመቶ ደረሰኝ ደግሞ ከሌለው ንጽህና ንግድ ፍቃድ ከሌለው 30% ይቆረጣል። ስለዚህ ሱ የሚሆንበት ሰዓት ላይ በዚሁ አጋጣሚ ሶል ላይም ተፈቅዷል ዊዝሆልዲንግ እንዲያሳትሙ 2011 ጀምሮ ሶል የክፍል ግለሰብ ግብር ከፋዮች። አዎ እሱን የፈቀደው እንዴት ነው አዋጁ? አጠቃላይ አመታዊ ገቢያቸው የሶስት አመት ተከታታይ ገቢያቸው ከ10 ሚሊዮን ብር በላይ ከሆነ እነሱም ዊዝሆልድ ማድረግ እንዲችሉ ያፈቅድላቸዋል መመሪያ 2011። ስለዚህ ይህን በተመለከተ ግዢ ከሌለ ዊዝሆልዲንግ በዜሮ መጥቶ አያሳውቅም ማለት ነው። ስለዚህ ዊዝሆልዲንግ በዜሮ ስለማያሳውቅ በዚህ ልክ ቢይዙት፣ ግዢ ካለ ግን ማሳወቅ አለበት። ግዢ የሌለበት ወር ላይ ሙሉ ለሙሉ በዜሮ አጉ ማለፍ ይችላል ማለት ነው። በዜሮ ሳያሳውቅ ማለፍ ይችላል። ግዢ ግን ካለ ግዢ ባለበት ወር ላይ እኛ ራሱን ጠይቀዋለን። ግዢ ካለበት ሲባል በጥቅልም በምንም ያምጣው እያንዳንዱ ለከፈለበት ብቻ ሲስተሙ በሚቀበለው ልክ ከቲኦቲ ከዊዝሆልድ የማይደረግ ካለው ያልፈዋል። የማይደረግ ማለት ነው ሽያጭ የገዛው ግዢ ከ3000 በታች ከሆነ ዊዝሆልድ አይደረግም። ግዢው ከ10000 በታች ከሆነ ዊዝሆልድ አይደረግም። ስለዚህ ሲስተሙ የሚያግዘዋል። እሱም ደግሞ ከ10000 በላይ የገዛቸውና ከ3000 በላይ አገልግሎት የከፈላቸውን ክፍያዎች መተሳውቃል ማለት ነው። በዚህ ልክ ቢያስ በጣም ጥሩ ነው። ዳዊቴ ከዚህ ጋር ተያይዞ ይሰጣልን እዛው ላይ ዊዝሆልዲንግ ላይ ሳንወጣ ዊዝሆልዲንግ ላይ እንዳለን ሪፖርት ሲደረግ ኢታክስ ላይ ሪፖርት ሲደረግ 2% ኦልሬዲ አቬሌብል ነው። ገብተው ሲስተም ላይ ማግኔት ይችላሉ። ነገር ግን ደረሰኝ ላላቀረቡ ወይም የጸና ንግድ ፍቃድ ከሌላቸው ላይ 30% ዊዝሆልድ ያደረግነው እንዴት ነው ሪፖርት ልናደርግ ምን ይችላል ሲስተሙ ላይ ማግኔት አልቻልንም የሚል ተነስተዋል። ይሄንን እስኪ ግልጽ በሆነ መልኩ ያው እንትና ተመልካቾቻችን ብዙ ጊዜ አንድ ነገር ያው ሲገጥማቸው መስሪያ ቤቱ ጋርና ከሲስተሙ ጋር የተያያዘው ተደጋጋሚ የሚነሳ ምክንያት ስላለ ወዳው ነው እንደዚህ እንደተጀመረው ምላሽ መስጠት ስላለብን ያለን ማብራሪያ በተሰጠበት። ኦራይት ምንድነው 30% የሚቆረጠው ለምንድነው ስንል እንዳነሳው ነው አንተ ዲናምበርና ንግድ ፍቃድ ከሌላቸው የጸና ንግድ ፍቃድ ከሌላቸው 30% ነው የሚቆረጠው። ስለዚህ ሲስተሙ ላይ እንዴት አገን ነው 30% ፊድ የምናደርገው ከሆነ ጥያቄ 200% አክቲቭ ነው። 30% ለማድረግ የሚሞሉትን
ግዢ የሚሞሉትን ፊልም ያደርጉትን የበቲን ነምበር ቦታ ላይ ቲን ነምበሩን ዘለው ስም ብቻ በመጻፍ ሲስተሙ 30% ካልኩሌት ማድረግ ይችላል። የድርጅቱን ስም በመጻፍ ቲን ነምበሩን ዘታውት ሲስተሙ ቲን ነምበሩ ባዶ ሆናል። የቲን ነምበሩን ቦታ ተተውት እዛ ጋር ያለውን ስም ሲያስገቡ ሲስተሙ ቲን ነምበር የለውም ብሎ አንደርስታንድ ስለሚያደርግ 30% ይቆርጣል ማለት ነው። እንደምታውቀው መስሪያ ቤታችን ወይም የትምህርት ክፍሉ የተከታታይ ሞጁላር ስልጠና እየሰጠ መሆኑ ይታወቃል። ሞጁላር የመጀመሪያውን ሞጁል 1ን ጨርሶ ወደ ሁለተኛው ሞጁላር ስልጠና ገብተናል። የሁለተኛው ሞጁላር ስልጠና የጀመረው አንድ ተመልካቻችን ሞጁሎቹ በኦንላይን አላገኘዋቸውም ቫትና ቲዮቲ ቢለቀቅልን የሚል ጥያቄ አቀረበዋል። ለዚህ ሲያለውት ምላሽ ያው ቆንጆ ጥያቄ ያነሳው ፈርስት አውት ነው ያገለገልን ያለ ነው ፊፎ ሜትር እየተቀመነ ያለ ነው አካውንቲንጉ። ስለዚህ መጀመሪያ ሞጁል አንድ የጀመሩት አሁን ላይ እንደተባለው በዚህ ሳምንት ሞጁል የሁለተኛውን ራውንድ ዙር እየወሰዱ ነው እንዳገባባቸው። በሲኩዌንሳቸው ሞጁል 2 ደግሞ የጀመሩት ሞጁል 2 በሰዓት ወሰዱት አሁን ከነዚህ ቀጥሎ ሁለተኛውን ዙር እየወሰዱ ናቸው። ስለዚህ በዚሁ አጋጣሚ በትግስት እንዲጠብቁን እጠይቃቸዋለሁ። ኤስኤምኤስ እንልካለን። ተመልካቾቻችን እስካሁን የነበረና ለዕለቱ የነበሩን ማብራሪያዎችና ጥያቄዎች ያሳለፍናቸው ሲሆኑ በአጠቃላይ ይሄ አለ እኛን ይጠቅመናል የምትሉ ያስቸገራችሁ በታክስ ህጉ ላይም ሆነ በማናቸውም ነገር ላይ ሊነሱ የሚገባቸውን ጥያቄዎች በቻናላችን ላይ አቅርቡልን፣ ምላሽ ለመስጠት ዝግጁ ነን። በለቱ ለቀረቡት ጥያቄዎች ዳዊት ጌታቸው ለሰጡን ማብራሪያ እያመሰገንኩኝ፣ ምን መሆን አለበት፣ ምን መምጣት አለበት፣ ቀጣይስ ምን ማድረግ ያለብን፣ ታክስ ከፋዮቻችን ምን ይተበቅባቸዋል ካለው ሁኔታ ጋራ ማብራሪያ እንዲሰጡልን መዝጊያውን እንዲያደርጉ ዳይትን እየጋበዝኩኝ፣ አዲስ ሆናችሁ አሁንም ላይክ ሰብስክራይብ ማድረጋችሁን አትርሱ። እንዳልካቸው ነኝ። አመሰግናለሁኝ። እንዳልካቸው ሁሌም የምለው ማንኛውም ግብር ከፋይ ካለማወቅ ቅጣት እንዲድን እፈልጋለሁ። በተቻለ መጠን ህጉን አውቆ መመሪያውን ተከትሎ ተቋሙን አሰራር አውቆ እንዲሄድ እፈልጋለሁ። ስለዚህ በዚሁ አጋጣሚ ምንችለው ሁላ ማድረግ ስለምንችል እንዲነሳ የምትፈልጉት እንዲብራራ እንድንወያይበት የምትፈልጉት ኢሹ ካለ ማንኛውም ጥያቄ ቴሌግራም ቻናሉ ላይ ግቡ፣ ዩቲዩብ ቻናል ላይ ገብታችሁ፣ ፌስቡክ ላይ ገብታችሁ መጠየቅ ትችላላችሁ። እኛም በተቻለ መጠን ምላሽ ለመስጠት ዝግጁ ነኝ። በዚሁ አጋጣሚ ይሄ እንደውም ሲምፕል ያደርጋል፣ የእነሱንም ጊዜ ይቆጥባል። ኤቭሪዌር ሆነው ማዳመጥ ይችላሉ፣ ሲያርፉ ቤታቸው ሆነው ማዳመጥ ይችላሉ። ስለዚህ ጥያቄያቸውን በዚህ ልክ ያድርሱን፣ እኛም ጥያቄያቸውን ምላሽ ለመስጠት እንሞክራለን። በዚሁ አጋጣሚ ቤተሰባችን ሁኑ ነው የምለው እና በተቻለ መጠን ነፃ ሆነው መማማር ስለሚቻል በዚህ ልክ እንዲሄዱ አሳስባቸዋለሁ። ሰብስክራይብ ያድርጉት።